Welcome back everyone to Yaltopia Tech News. ዛሬ እንደ ሁሉ ጊዜ ትኩስ የሆኑ መረጃዎችን ከቴክ ዓለም ላይ ይዘንላችሁ መተናል። ቀጥታ ዛሬ of course the fine line ኬሮ ያቀርብላችሁ ዛሬ በጣም ሄደኞቻችን ትንሽ ሜንሽን እንኳን ለማድረግ today we'll be discussing about ትንሽ Twitch Prime, Toshiba officially moving out of the laptop space እና Microsoft ደግሞ ከማልቲ ቲክቶክ ደግሞ በማይክሮሶፍት ኦን የመደረግ ደግሞ ቻንስ እንደነበርና ስለሱም ደግሞ አንዳንድ ነገሮች ዲቴል ዲስከስ ያደርግላችኋል ኬሮል። መጀመሪያ ላይ ነው ማወራላችሁ ስለ አማዞን ቼንጂንግ ኢትስ ፕራይም ወይም ሰብስክሪፕሽን ላይ እንደምታስተውሉት ትዊች ፕራይም የሚባል ሰርቪስ ይሰጥ ነበር from Amazon, one of its subsidiaries Twitch ማለት ነው እና እሱንም ሪብራንድ እያደረጉት ነው completely. They're changing the name from Twitch Prime to Prime Gaming በሚለው ነው። ይሄንን ፕራይም ጌሚንግ የመጣው ሙቭ ምንድነው? of course አማዞን እንደምናውቀው ከዚህም በፊት Amazon Gaming የሚባል ኢንስቲትዩሽን ከፍቶ ነበርና already they've released I think one title, first major title called Crucible የሚባል አንድ ጌም ነው which is I think a blend between hero shooters and mobile ኦንላይን ሞባይል አሪና እና ይሄንንም ጌም ሪሊዝ በማድረግና ይሄንንም ፓኬጅ ኢን ለማድረግ ተብሎ የተሰራ ነገር ነው ብለን እንጠምቃለና rumor is also throwing in cloud gamingንም አናውንስ ለማድረግ ፍላጎት አለው እና already ደግሞ ወደ ሪኔም በተደረገው ወይም ፕራይም ጌሚንግ በመባሉ ደግሞ already በትዊች ፕራይም መታገኙት ሰርቪሶቹ ምንም ነገር እንዳልተቀየረና ለሴም ሰርቪስስ ኖሮ እንደውም የተሻሉ አዳዲስ ሰርቪሶችንም as ሪፖርት ያደረገ ነበር ዘ ቨርጅ በመንደይበት መንገድ ማለት ነው። ቀጣዩ ደግሞ ዜና ደግሞ ማቀርብላችሁ ከቶሺባ ነው። So everybody I think familiar with the Toshiba being a long running laptop brand ነበረ ግን officially አሁን for completely በጠቅላላ ከላፕቶፕ ቢዝነሱ እንደወጣና it's ending its 35 ዓመት ሙሉ ያገለገለውን ቢዝነስ አሁን የመጨረሻ ስቴኮቹን to sharp computer sales አርጓል 2 years ago. Of course እንደምታውቁት Toshiba sold 80.1% of its PC business to Sharp already for $36 million እና ይሄንንም እንደገና የቀረውንም ሼር ደግሞ which is around 19.1% የቀረውን ደግሞ of course ለሻርፕ ሽጦ already completely move out አድርጓል from this dynamic. already እንደምናውቀው ግን ሌላ ስፔር ፓርቶች እንደሚሰራ እናውቃለን Toshiba ግን I think as a company completely their first laptop since 1985 ከደረገ በኋላ አሁን it is I think ተሳት ኤንድ ላይ ነው ያለውና of course completely ጨርሷል ሼቱን እና አሁን ቀጥታ ወደ ኬሮድ እንቀጥላለን ማለት ወደ ፋይንድ ላይናችን of our tech news. ያ ሰላም የኢትዮጵያ ቴክ ቤተሰቦች እና እንግዲህ ወደዚህ ወደ ቴክ የተሰሙ ዜናዎች እንንቀሳቀሳለን። ባለፈው ስናወራው የነበረው ቢትኮይን ስካም አሁን ደግሞ ተመሳሳይ የሆነ ቢትኮይን ስካም ዩቲዩብ ቻናሎችን አፌክት ያደረገ ይመስላል እና አንድ ዩቲዩብ ቻናል ስፔሲፊካሊ ጆን ፕሮሰር የሚባል አካውንቱ በቱ ፋክተር ኦቴንቲኬሽን ፕሮቴክት የተከለለ ነበረ እና በዛም እንግዲህ ተከሎም ቢሆን ሃክ ተደርጎ ሁሉም ቪዲዮዎች በቻናሉ ላይ የሚገኙ ተደልተው የቢትኮይን ስካሙ ሴንድ ሚ ሳም ቢትኮይን እና ደብል አድርገን እንመልስላችኋለን የሚለው ሃክ አሁንም እንግዲህ እየቀጠለ ነው የሚገኘው። ወደ ሌላ ዜና ስንንቀሳቀስ ፒክሰል 4 ጉግል የሚያመርተው ስልክ እንግዲህ ዲስኮንቲኒው ተደርጓል የሚሉ መረጃዎች ወጥተዋል። ያው ፒክሰል 5 በቅርቡ ፕሪኦርደር መደረግ እንደሚችል እናውቃለን እና ፒክሰል 4 ደግሞ እንግዲህ ዲስኮንቲኒው የተደረገው በጣም ሆረበል ላውንች ነበረ ብለው አብዛኞች አግሪ ስለሚያደርጉ ይመስለኛል። ወደ አፕል የተሰማ ዜና ስንንቀሳቀስ አፕል has reaffirmed ምንም አይነት ጌም ስትሪሚንግ ሰርቪሶችን እኛ ላይ አናስሸጥም ብለዋል። አፕ ስቶራቸው ላይ አናስሸጥም ብለዋል። ጉግል ስቴዲያ እና በማይክሮሶፍት በኩል ደግሞ ፕሮጀክት ኤክስ ክላውድ የሚባለውን እዚህ አለው አናደርግም ብለው ተነጋግረው ነበር። ይሄም ደግሞ ምክንያታቸውን ሲገልጹ ያው እንደዚህ አይነት ብዙ ላይብረሪ ኦፍ ታይትልስ ይዘው ስለሚመጡ እነዚህ ፕሮጀክት ኤክስ ክላውድ ጉግል ስታዲያ የሚባሉት ጌም ስትሪሚንግ ሰርቪሶች እያንዳንዱ ጌም በላይብረሪያቸው ውስጥ ያለው በደንብ አድርገን ቬት አድርገን ቼክ አድርገን ማናስገባቸው ከሆነ ክሬት ሊሆኑ ይችላሉ ፎር አወር ዩዘርስ ወዘተርፈ እና ላያብል ልንሆን እንችላለን አዘ ካምፓኒ የሚለው አርጊውመንት ነው እያቀረቡ ያሉት። ማይክሮሶፍት እና ጉግልም እንግዲህ በጣም ንዴታቸውን እየገለጹ ነው የሚገኙት። ፌስቡክም በተመሳሳይ መልኩ ፌስቡክ ጌሚንግ አፕ ሚለውን ላውንች አድርጎ አፕል ስቶር ላይ
ሴል ለማድረግ በጣም ከባድ ችግሮች እያጋጠመው ነው። ያው ክራይቴሪያ ያላቸው አፕል እና እሱን ሚት ማድረግ እያቃተው ነው። ምክንያቱም ተመሳሳይ የሆነ ምክንያት ነው አፕል አሁንም እያቀረበ ያለው እና ይሄ ደግሞ አሁን እንግዲህ ሰዎች እያሉ እንደሆነው የራሳቸውን አርኬድ ጌም ሰብስክሪፕሽን ሰርቪስ እንዳይነካ አይነት ነገር ነው እንደ ምክንያት ነው እየተጠቀሙት ያሉት እያሉ ነው። ሌላ በጣም ጁሲ የሆነ ኒውስ ከወደ አሜሪካ እየተሰማ ያለው ነው እና ሳጋ ኮንቲኒዩስ ቲክቶክ ባን አሁን አይ ቲንክ ኢንቱ ኢፌክት ሊመጣ ነው እና በ45 ቀን ውስጥ ቲክቶክ እና ዊቻት ከአሜሪካ ባን ይደረጋሉ ነው እንግዲህ እየተባለ ያለው። ማይክሮሶፍት ክሊንች ያደርጋል ተብሎ ነው እንግዲህ እየታሰበ ያለው። ቲክቶክ የአሜሪካ ፕሬዘንሳቸውን አኳየር ያደርጋል ነው እየተባለ ያለው። ግን በቅርቡ ደግሞ አንዳንድ ሹክሹክታዎች የሚያመላክቱት አጠቃላይ ቲክቶክን ባይ ሊያደርግም ሀሳብ መጥቶለት ነበረ ማይክሮሶፍት የሚሉም ወሬዎች አሉ። ከዛ በተረፈ እንግዲህ ከ45 ቀን በኋላ ቲክቶክ እና ዊቻት ፍሮም አሜሪካ ባን ይደረጋል ነው የሚሉ እንትን እየተባለ ያለው ወሬዎች ያሉት። ግን ዊቻት ይልቅ ዊቻትን ኦን የሚያደርጉት ቴንሴንት የሚባለው ካምፓኒ ኦርጋናይዜሽን ብዙ ጌሞች ላይ እንግዲህ ስቴክ አላቸው። አሜሪካ ውስጥ የሚጫወቱ ጌሞች ናቸው እነዚህ። ብሊዛርድ የሚባለው አክቲቪዥን ብሊዛርድ የሚባለው ካምፓኒ ውስጥ ስቴክ አላቸው። ስፖቲፋይ ውስጥ ስቴክ አላቸው እና የተለያዩ ሞባይል ጌሞችም ላይ ስቴክ አላቸው። እነ ፐብጂ፣ እነ ኮል ኦፍ ዲዩቲ፣ እነ ክላሽ ኦፍ ክላንስ ብለን የምናውቃቸው እነሱ ውስጥ ስቴክ አላቸው እና እንዴት ብሎ ቴንሴንትን አፌክት ያደርጋል እየተባለ እነዚህ አይነት ባኖችስ ወደ ምን ያህል ነው ኤክስቴንድ የሚያደርጉት? እነዚህ አይነት ባኖች ወደ እነዚህም ኤክስቴንድ ሊያደርግ ይችላልስ ወይ ብለው እየጠየቁ ነው ያሉት ምሁራን። እና ይሄን ያህል ካለን የተለያዩ እንግዲህ ሄድላይንስ ብለን የምናቀርባቸው የተወሰኑ ዜናዎች አሉ። ሽራውድ ወደ ትዊች ሊመለስ ነው የሚል ዜና አለ። ወደ ትዊች ይመለሳል አንደር ኒው ኤክስክሉሲቭ ዲል ተብሏል እና ከ10 መንዝ አብሰንስ በኋላ እንግዲህ ማይክሮሶፍት ስትሪሚንግ ፕላትፎርም ላይ ነበረ የነበረው እና ወደ 7.1 ሚሊዮን ፎሎወርስ አሁንም ትዊች ላይ እንዳለው ነው የሚነገረው እና አሁን ኤክስክሉሲቭሊ ዊዝ ትዊች ተፈራርሟል ነው እየተባለ ያለው እና ተመልሷል ብለን ሪፖርት እናደርጋለን። ከዛ በተረፈ ሄሎ ኢንፊኒት የሚባለው ጌም ከኤክስቦክስ ሲሪስ ኤክስ ጋር አብሮ ላውንች እንደማያደርግ ተናግረዋል። ምክንያቱም ይህም በኮሮና ቫይረስ ምክንያት ያው የዴቨሎፕመንት ስቴጆቹ ኢንተራፕት ተደርገዋል እና ዲሊቨር ልናደርግ አንችልም በተባለው ሰዓት ላይ ብለዋል። ይሄ አይ ቲንክ የማይክሮሶፍትን ኤክስቦክስ ሲሪስ ኤክስ ሴልስን አፌክት ሊያደርግ ይችላል። ግን ማይክሮሶፍት ደግሞ እንደተናገረው ከኤክስቦክስ ሲሪስ ኤክሱ ጋር አብሮ 100 ኤክስቦክስ ሲሪስ ኤክስ ሬዲ ኤንድ ኦፕቲማይዝድ ታይትልስ ላውንች ያደርጋሉ ብለው ነበረ። ወደ ሌላኛው ሄድላይን ኒውስ በምንንቀሳቀስበት ጊዜ የማይክሮሶፍት ኤክስቦክስ ሲሪስ ኤክስ አሁን ደግሞ ተያይዞ የመጣው ይህ ኖቬምበር ላይ አራይቭ ያደርጋል ነው እየተባለ ያለው። የተወሰነ ዲሌ አጋጥሞታል የኮንሶል ላውንቹም፣ ግን ኖቬምበር ሆሊዴው ላይ ላውንች እንደሚያደርግ አይ ቲንክ አረጋግጠዋል ማይክሮሶፍት ሃየር አፖች። በመጨረሻ ደግሞ የመጨረሻ ሄድላይን ኒውሳችን ዣዮሚ ትራንስፓረንት ቲቪ ላውንች ላይ ያደርጉ ነው። ፉሊ ሲስሩ የሆነ ቴሌቪዥን ማለት ነው እና ይሄም ከኤልጂ ፓነል ጋር ኤልጂም ላውንች ያደረገው ትራንስፓረንት ፓነል ጋር በጣም ተመሳሳይ ነው። 120 ሄርትዝ ሪፍሬሽ ሬት እና 10 ቢት ከለር ዴብስ እና 1 ሚሊ ሰከንድ ሪስፖንስ ታይም ያለው ቲቪ ነው። የሚገርም ደረጃ ላይ ነው ቴክኖሎጂው የደረሰው ብለን እናጠናቅቃለን ሄድላይናችን። ኪሩቤል ቴንክ ዩ ቨሪ ማች ኬሮድ። እና ያው ሄድላይናችን እንደዛ ይመስላል እና ኦፍኮርስ አይ ቲንክ ሜንሽን ስላላረግ ነው ኦፍኮርስ አንድ ኤረዲ ሪካርድ ያደረገው ኤፒሶድ ነበረ፣ ግን ሌት በመሆኑ ትንሽ አስቀርተናል። ግን ኦፍኮርስ ዶክተር ዲስሬስፔክትም እንደተመለሰ ራሱ አናውንስ አድርጓል ከዚህ በቅርብ ጊዜ እና ለሰከንድ ስትሪም ኦልሬዲ አድርጎ ነበር ኦን ጌም ኮል ሮግ ካምፓኒ ስፖንሰር የተደረገ ስትሪም ማካሄዷል እና ኦፍኮርስ ዊ ኦል ላቭ ዘ ዶክ እና ዊ ሪሊ አፕሪሺየት ዳት ኢዝ ባክ እና ኦፍኮርስ በዚሁ በአጭሩ ዘግዋል ለቴክ ዜናችንን። ኦፍኮርስ ሌላ አስተያየት ካላችሁ ወይም ኤኒ ታይም የምጨምር ነገር አለ ወይም እንደዚህ ሰገመንቶች ሚስ አደርጋቸዋል ብላችሁ የምትገቡት ነገር ካለ ኦፍኮርስ ኢን ዘ ኮመንት ሴክሽን ዳውን ቢሎ አስተያየታችሁ መስጠት አትርሱ እና እናመሰግናለን። ቴንክ ዩ ፎር